እንደምሰንበታችኋል የተወደዳችሁ የዩቲዩብ ቻናል ተከታታዮች ዛሬ ሳፕ ላይ ሪሼፕ እንዴት እንደምንጠቀም አሳያችኋለሁ ሪሼፕ ሞዴል ስናደርግ ሳፕ ላይ ስትራክቸራችን የምናገኘው ነው ከዛ በተጨማሪም ሴክሽን ዲዛይነር ላይም እንደዚሁ የምናገኘው ነው ስለዚህ ሁለቱም ላይ እንዴት እንደምንጠቀምበት አሳያችኋለሁ ማለት ነው አብራችሁን ቆዩ እንደ ሁሉ ጊዜው ሳፕ ዊንዶዋችን ከከፈትን በኋላ ዩኒት አጀስት እናደርግና ሞዴላችን ጀነሬት እናደርጋለን just define ልታረጉ ትችላላችሁ ወይም existing template ልትወስዱ ትችላላችሁ for the sake of exercise ስለዚህ እኔ እንደዚሁ ጀነሬት ማድረጉን መርጫለሁ ስለዚህ አንደኛው እዚህ ጋር ያለው ነው እንደ ሾርት ካት እንደ ቱል ባር ሆኖ የምናገኘው ነው just set reshape element mode የሚለው ማለት ነው ይሄንን ድሮ ውስጥ ስትገቡ የምታገኙት ነው ማለት ነው set reshape element mode ማለት ነው እዚህ ጋር ያለውን reshape እንዴት ነው የምንጠቀምበት ኤሌመንቱ ላይ አፕላይ ማድረግ እንችላለን ወይም ጆይንቱ ላይ አፕላይ ማድረግ እንችላለን ማለት ነው ለምሳሌ ይሄንን ፍሬም ከዚህ 3D ያለው ይሄንን ፍሬም ኤሌመንትስ ኦር መንበሮችን ማንቀሳቀስ ብፈልግ ከአንድ ቦታ ወደ አንድ ቦታ shift ማድረግ ብፈልግ ሪሼፕ ልጠቀም እችላለሁ ማለት ነው ሪሼፕን ነካና ለምሳሌ ይሄንን መንበር እንደዚህ መርጠዋለሁ ኖርማል ክሊክ ማለት ነው መርጬ ሌፍት ክሊክ ተጭኜ ያው መጎተት እችላለሁ ማለት ነው እንደዚህ ዳውንዋርድ ወይም እንደዚህ አፕዋርድ ወይም to the left ወይም to the right በመፈልገው ወደምፈልገው ወስጄ ማስቀመጥ እችላለሁ ማለት ነው ስለዚህ በዚህ መልኩ ተጠቀማለሁ ማለት ነው ሌላው ለምሳሌ ይሄኛው vertical element አለ ይሄኛው vertical element በዚህ to the right or to the left ልወስደው እችላለሁ upward ልወስደው እችላለሁ just downward ልወስደው እችላለሁ actually በአሁኑ ሞዴል downward ምንም ስለሌለ ነው እንጂ ማለት ነው ስለዚህ ጋር ባመጣው እንደዚህ በዚህ መልኩ ወደዚህ በወስደው ለምሳሌ እንደዚህ shift ያደርጋል ማለት ነው ስለዚህ አንዴ ጀነሬት ካደረግን በኋላ የሚኖሩ የመንበር አቀማመጥ ለውጦች ካሉ ሪሼፕን ተጠቅመን ወደ ምንፈልገው ፖይንት ልንወስድ እንችላለን ማለት ነው ለምሳሌ አሁን ይሄ የስቴርኬዝ ሪጅን ቢሆን ይሄኛው ስቴርኬዝ ሪጅን ቢሆን መንበሩ at the mid of the column height ሊሆን ይችላል የሚያስፈልገው mid of column height አስቀድመን ጀነሬት ካደረግነው ያ ምልክቱን ስለምናውቀው እዛ ድረስ እየወሰድን በሪሼፕ ማለት ነው እንደዚህ ያደረግን ማምጣት እንችላለን ማለት ነው ስለዚህ ሪሼፕ ለፍሬም መንበርስ ሙቭ ለማድረግ ይጠቅመናል ማለት ነው መንበሮቹ ላይ ኖርማል ክሊክ አድርገን ከዛ ሌፍት ክሊክ ተጭነን ስናንቀሳቅሰው ማለት ነው just any direction መምረጥ ትችላላችሁ vertically ብቻ or horizontally ብቻ whatever ማድረግም ትችላላችሁ የተመጠነ ሙቭመንት ደግሞ ከፈለጋችሁ just select አድርጋችሁ እዚህ ጋር እንደምትመለከቱት ለምሳሌ with length ይለኛል with length ለምሳሌ እዚህ ጋር አሁን 2 ሜትር ብሰጠው በሜትር ነው የኔ ዩኒት 2 ሜትር ሌንግዝ ብቻ ያንቀሳቅስልኛል ማለት ነው አሁን ይሄንን እንደዚህ ይዤ ተመልከቱ አሁን ከ2 ሜትር በላይ አይንቀሳቀስም እምቢ ያለ አይታዘዝም ወደዚህም ከ2 ሜትር በታች አይወርድም ማለት ነው ስለዚህ ወደ ኤኒ ዳይሬክሽን ከ2 ሜትር በላይ ሙቭ እንዳያደርግ ሆኗል ማለት ነው ወደ ላይ ቢፈልግ ለምሳሌ ዝም ብዬ እዚህ ጋር ዳምፕ አድርገው ከ2 ሜትር በላይ ሙቭ አላደረገም ማለት ነው ቨርቲካሉም እንደዚሁ ለምሳሌ ይሄኛውን መንበር በሆነ ፊክስድ ሌንግዝ ሙቭ ማድረግ ፈልግ እዚህ ጋር ገብቼ የተለያየ ኦፕሽን አላችሁ በነገራችን ላይ ቨርቲካል ብቻ ሙቭ እንዲያደርግ ሆሪዞንታሊ ብቻ ሙቭ እንዲያደርግ ማድረግ ትችላላችሁ ሌንግዙንም ፊክስ ማድረግ ትችላላችሁ ለምሳሌ ይሄኛው ሌንግዙን 3 ሜትር ብለው እና ይሄኛው መንበር እንደመረጥኩት ወደዚህ ሙቭ ላድርግ ብል አሁን ከ3 ሜትር በላይ ሙቭ ማድረግ አይችልም በቃ ማክሲመም 3 ሜትር ነው ማለት ነው ስለዚህ በዚህኛው በተመጠነልኝ በተሰጠኝ ሌንግዝ ሙቭ አድርገዋለሁ ማለት ነው ስለዚህ ኤሌመንት ላይ ሪሼፕ በመፈልገው ሌንግዝ በመፈልገው ዳይሬክሽን በመፈልገው just verticality or horizontality ሙቭ እንዲያደርግ
የሚያስችለን ነው ማለት ነው። ኤሌመንት ዋይዝ ከሆነ ነው ይሄኛው ፖይንቶቹን ወስደን ደግሞ ጆይንት ዋይዝም መስራት እንችላለን። ለምሳሌ ይሄን ጆይንት እንደዚህ ቢመርጠው እና ሌፍት ክሊክ ተጭኜ ድራግ ባደርግ እንደዚህ መርጬ ሌፍት ክሊክ ተጭኜ ድራግ ባደርግ ተመልከቱ አሁን ቨርቲካሊ እንደዚህ መሄድ ይችላል ዳውንዋርድ እንደዚህ መውረድ ይችላል at any direction ያው ወደ 360 ዲግሪ ወደ ምፈልገው ዳይሬክሽን ጆይንቱ ጋር የሚገናኙ መንበሮችን በሙሉ ይዞ መሄድ ይችላል ማለት ነው። ለምሳሌ እዚህ ጋር እንዲመጣ ብፈልግ ኦር እዚህ ጋር እንዲመጣ ብፈልግ እንደ ተመልከቱ አሁን እንደ ሩፊንግ ለምሳሌ ስትራክቸራል ኤሌመንቶች ሞዴል ማድረግ ብፈልግ መስራት ይችላል ማለት ነው። ለምሳሌ ይሄ ወደ ላይ እንዲነሳ ብፈልግ ሩፍ ቢሆን እንደዚህ ይላል ማለት ነው። እንደዚህ ተቀመጠ ማለት ነው። ይሄኛው ገባ እንዲል ብፈልግ ሁለት መንበርስ ናቸው ያሉት ሁለት መንበሮችን ይዞ እንደዚህ ይመጣል ማለት ነው። ይሄኛው ጆይንት እንዲንቀሳቀስ ብፈልግና እዚህ ጋር እንዲመጣ ብፈልግ ጀስት ጆይንቱ ጋር ያሉ መንበሮችን በሙሉ ይዞ ነው የሚሄደው እንደዚህ ይሆናል ማለት ነው። ሶ ምን ማለት ነው እንደምትፈልጉት ጆይንቱን ይዛችሁ ድራግ በማድረግ ሪሼፕ ማድረግ ይቻላል ማለት ነው። ይሄኛው ለምሳሌ እዚህ ጋር እንዲመጣ ብፈልግ so I avoided this part ማለት ነው። ይሄኛው ተመልሼ ደግሞ እንደዚህ ባደርገው እዚህ ጋር የነበሩ መንበርስ በሙሉ ተያይዘው ወደዚህ ሄዱ ማለት። ስለዚህ እናንተ ስትሰሩ ሞዴል በመታደርጉበት ሁኔታ ጠቃሚ የሆነው ሪሼፕ ጆይንት ዋይዝ ኦር ኤሌመንት ዋይዝ መመልከት ይቻላል ማለት ነው። በዚህ መሰረት ሪሼፕን መጠቀም ይቻላል። ሌላው ሪሼፕ የምናገኘው ሴክሽን ዲዛይን ስናደርግ ነው። ሴክሽን ዲዛይን ስናደርግ የኛው ሴክሽን ዲዛይነር ጋር ሄዳችሁ የምታገኙት ነው። ዲፋይን ብዬ ሴክሽን ፕሮፐርቲስ ብዬ ፍሬም ሴክሽንስ ብል any add new property ብዬ any shape other than those which are familiar with or built in to the SAP ከሆኑት ውጭ ብፈልግ በዚህ መሰረት እዚህ ጋር መጣና የተለያዩ ሼፕ የተለያየ ማቴሪያል አማራጭ አለ እዚህ ጋር ከነዚህ ውስጥ other ስላለው እዚህ ጋር ሴክሽን ዲዛይነር ሚላለ በሌላ ቪዲዮ ላይ ሰርቻለሁ ይሄን ልታዩ ትችላላችሁ። እኔ አንድ ነገር ነው እዚህ ጋር ማሳያችሁ ማለት ነው። ሴክሽን ዲዛይነር ለምሳሌ አሁን ቢም ቲ ብል ለምሳሌ ቲ ቢም ዝም ብዬ ሰየምኩት ሳው ሴክሽን ዲዛይነር ጋር ገብቼ እዚህ ጋር የተለያየ አማራጭ አለ። ለምሳሌ አሁን እዚህ ጋር ፖሊጎን ነው በፖሊጎን መሳል እችላለሁ። ይሄን ፖሊጎን ወስደውና ዩኒት እዚህ ጋር አለልኝ ጀስት ዩኒቱን ከዚህ ጀምሮ እነዚህ ሺቶችን እየቆጠርኩ መሳል እችላለሁ። እነዚህ ፖይንቶችን እያየው ማለት ነው። ዲፈረንሱ ባንቀሳቀስኩት ቁጥር እዚህ ጋር የሚያነብልኝ ስለሆነ ማለት ነው። አንዷ ከዚህ ጋር ለምሳሌ 0 ነው አንድ ስኩዌር ሲሄድ 0.5 ማለት ነው። 25 ሳንቲም ነው ማለት ነው። እዚህ ጋር ስመጣ 50 ሳንቲም ነው። ኢን ቢትዊን ያለው 25 ሳንቲም ደግሞ ተከፋፍሏል ቨርቲካሊ ሆሪዞንታሊ በዛ ሪድ አድርጌ መሳል እችላለሁ። ካልሆነ ደግሞ በኋላ ሪሼፕ ላድርገው እችላለሁ። ለምሳሌ እንደዚህ ራፍሊ ልሳለን ያሁን እንደዚህ አድርጌ ብስለው ዘናውን ተስሏል። አሁን ሪሼፕን ተጠቅሜ ከሪሼፕ ከመጠቀሜ በፊት እዚህ ጋር ራይት ክሊክ ብታደርጉ አሁን እዚህ ጋር ፕሮፐርቲ ያሳያችኋል። ማቴሪያሉ ይነግረኛል reinforcing just if I need reinforcement and yes ብዬ reinforcement እንዲገባበት ማድረግ እችላለሁ። በነገራችን ላይ ኦኬ ብትሉት ያው reinforcement ኢንክሉድ ያደርጋል። የምትፈልጉት reinforcement እንዲኖር ማትፈልጉት ደግሞ እንዲወጣ ማድረግ ትችላላችሁ። ብዙ ዲቴይሊንግ አለው እዚህ ጋር ገብታችሁ መስራት የምትችሉት ማለት ነው። ይሄኛው ለአሁኑ reinforcementን ልተውና ይሄኛውን አሁን ሪሼፕ ብል እዚህ ጋር ፖይንቱን ይዤ ይሄኛውን ፖይንት ይዤ አሁን ለምሳሌ ወደ ጎን እንዲሰፋ ብፈልግ እንደዚህ የምፈልገውን አማውንት ያህል መጨመር እችላለሁ። ይሄኛውም እንደዚህ መጨመር እችላለሁ። በዚህ በኩልም እንደዚህ እኩል ማድረግ ከፈለኩ እንደዚህ መጨመር እችላለሁ። ይሄ ብቻ ሳይሆን የተለየ ሼፕ
መፍጠርም ከፈለኩኝ just I can do that ይሄኛው አጠቃላይ ሙቭ ማድረግ ትችላላችሁ በዚህ መልኩ ለምሳሌ እዚህ ጋር ይዤ ጆይንቷን ማለት ነው እንደዚህ ባደርገው እዚህ ጋርም ጆይንቱን ይዤ እንደዚህ ባደርገው የተለየ ሼፕ ሰጠኝ ማለት ነው ስለዚህ የምትፈልጉትን ሼፕ በሪሼፕ ተጠቅሞ መፍጠር ይቻላል ማለት ነው ትፈልጉት ሼፕ ይሄው ይሄኛው ከዚህኛው ጆይንት ጋር ባገናኘው just ወደዚህ ሪጅን ተቀየረ ማለት ነው ስለዚህ የተለያየ አይነት ሼፕ መፍጠር ትችላላችሁ ማለት ነው ይሄን አንድ ክሮስ ሴክሽን ነው አንድ ክሮስ ሴክሽን ኦሬዲ የሚያደርገው ማለት ነው ይሄ ሁሉ ኢሬጉላሪቲ ማለት ነው ስለዚህ የተለያየ ሼፕ ፕሮዲዩስ ማድረግ ከተፈለገ አንድ ሼፕ ስሎ ከዛ በኋላ ሪሼፕ የሚለውን መጠቀም ነው ማለት ነው ለምሳሌ እዚህ ጋር ሬክታንግል በወስድ ሬክታንግሉን እንደዚህ ብስለው አሁን ይሄን መጨመር ብፈልግ ቅድም እንዳልኩት በዚህኛው አማውንቱን አይቼ እንደዚህ መጨመር ይችላል እንደዚህ ማለት ነው በሁለት ዳይሬክሽን አሮ ሲመጣ አይቼ ማለት ነው እንደዚህ አድርጌ መጨመር ይችላል ማለት ነው ሼፑን ስለዚህ ሪሼፕ እዚህ ጋር ሳይዙን ለመቀየር ተጠቀምኩበት ኦር ደግሞ ራይት ክሊክ ታደርጉና እዚህ ጋር እንደምታዩት ኤክስ ቫልዩ አለ ዋይ ቫልዩ አለ ሄይቱ አለ ዊድዙ አለ እነዚህ በመቀየር መስራት ይቻላል ለምሳሌ ዊድዙ 4 ባደርገው ኦኬ ብዬ ወጣ በዚህ መልኩ ሰፋ ማለት ነው አሁንም ራይት ክሊክ አድርጌ ዊድዙን ሄይቱን ለምሳሌ 2 ባደርገው እንደዚህ ሆነ ማለት ነው ስለዚህ ላርጀር ሳይዝ ሆነ just I can reduce this to 2.5 ይሄ ደግሞ ወደ 1.2 ልቀንሰው እንደዚህ አይነት ሳይዝ ሰጠኛል ማለት ነው እንደገና ደግሞ ባለበት ሮቴት እንዲያደርግ ብፈልግ ሮቴሽን አንግል ለምሳሌ 30 ዲግሪ ብሰጠው እንደዚህ ይሆናል ማለት ነው ሮቴት አደረገ በ30 ዲግሪ ኦር 30 መሆን ቀርቶ 45 ዲግሪ ሮቴት እንዲያደርግና እንደ ዳይመንድ ሼፕ እንዲሰጠኝ ብፈልግ ደግሞ ያው ስኩዌሩ በ45 ዲግሪ ሬክታንግሉ በ45 ዲግሪ ሮቴት አድርጓል ማለት ነው from the horizontal ስለዚህ በዚህ መሰረት የምፈልገውን ነገር መቀየር ይችላልው ቅድም እንደተናገርኩት ሬንፎርስመንት እንዲኖረው ከፈለኩ ደግሞ እዚህ ጋር ሬንፎርስመንት yes ብዬ እንዲገባ ማድረግ ይችላልው እዚህ ጋር እያንዳንዱ ሬንፎርስመንት ላይ ራይት ክሊክ እያደረኩ ባር ሳይዙ ባር ዲያሜትሩን ባለ ስንት እንዲሆን እንደምፈልግ መቀየር ይችላልው ማለት ነው ባር ስፔሲንጉ እዚህ ጋር ማስቀመጥ ይችላልው ኮንክሪት ከቨሩ just everything can be done ማለት ነው ስለዚህ በዚህ መሰረት መጠቀም ይችላልው ማለት ነው ስለዚህ እዚህ ጋር ሪሼፕ እየተጠቀመኛለው ለዚህ ለሬክታንጉላሩ ሼፑን ሳይዙን ለመጨመር ነው ማለት ነው ስቀንሰው ደግሞ እንደዚህ አድርጌ መቀነስ ይችላልው ሌላ ክሮስ ሴክሽን ደግሞ በወስድ እንደዚህ አይነት ትራፒዞይዳል በወስድ ለምሳሌ just ራይት ክሊክ ስታደርጉ ቅድም እንዳልኩት ኔሚንግ ማቴሪያል እና ሬንፎርስመንት ኮንዲሽን ነው የሚነግረኝ ከዛ ይሄኛው ሪሼፕ ብለው እያንዳንዱን ጆይንት ይዤ የምፈልገውን ሼፕ ፕሮዲዩስ ማድረግ ይችላልው ማለት ነው ማስተላለቅ ይችላልው ኦር ወደ ሬክታንግል መቀየር ይችላልው ይሄኛው or some other different shape እንዲኖረው ማድረግ ይችላልው ማለት ነው ስለዚህ based on your interest በዚህ መሰረት ክሮስ ሴክሽን እየተቀየረ ሄዳል ማለት ነው
ሴክሽን ዲዛይነር ስትጠቀሙ ግረ መንገድ 2-3 ሴክሽን እዚህ ጋር ብታደርጉ ሶፍትዌር ሴንስ የሚያደርጉ እንደ አንድ ሴክሽን ነው። ይሄም አንድ ሴክሽን እንደሆነ ግን ሁለቱም አይገናኙም፣ አየር ላይ ነው ያሉት። ስሎም ሲያሳያችሁ ሁለቱም አየር ላይ ተንጠልጥለው ነው የሚያሳያችሁ። ስለዚህ always you have to avoid አንድ ብቻ እንዲኖር ወይም ደግሞ ሁለቱን አጣምራችሁ አንድ ክሮስ ሴክሽን እንዲፈጠር ማድረግ ይኖርባችኋል ማለት ነው። ስለዚህ ይሄኛውን ማስተዋል ይገባል። በሁለቱም ኬስ ሴክሽን ዲዛይነር መጠቀም እንደምንችል አሳይቻችኋለሁ። ሌላ ጊዜ ደግሞ ከዚህ ጋር ተያያዥ የሆኑ ጠቃሚ ፋንክሽናሊቲ እንመለከታለን። ስለዚህ በዚህ መሰረት አሁን ቲ ሲሆን እዚህ ጋር እነዚህ ጆይንትስ አክቲቭ ይሆናሉ። ስለዚህ እነዚህ ጆይንቶች ተጠቅሞ የተለያየ ሼፕ መፍጠር ይቻላል። whenever it is important ማለት ነው። የተወደዳችሁ ተመልካቾች ለዛሬ ያስኩላችሁ ይሄንን ይመስላል። ቪዲዮዎች እንድትመለከቷቸው አስተያየቶቻችሁን እንድትሰጡኝ በዚህ አጋጣሚ ጠይቃችኋለሁ። ለዛሬ ስለተከታተላችሁኝ በጣም አመሰግናለሁ።